አምላክ አሜን። በሀገራችን በኢትዮጵያ እንደ በተለይ በኦሮሚያ በሰባት ዞን ላይ የደረሰው ጥቃት እጅግ አሳዛኝ በሌላ በኩልም አሳፋሪ ሆነ ድርጊት ተፈጽሟል። ይሄን የፈጸሙ ድርጊቱን የፈጸሙ ሰዎች ኢትዮጵያውያን ናቸው። ነገር ግን የኢትዮጵያዊነት መንፈስና ጠባይ የሌላቸው እጅግ አጨካከን በጣም በጭካኔ በተሞላበት ሁኔታ ጥቃቱን አድርሰዋል። እኔ የምራብ አርሲ ሀገረ ስብከት ሊቀባባስ ነኝ። በእንደ ሀገረ ስብከቴ ወደ 11 ወረዳ ላይ ነው ጥቃቱ የደረሰው። ከሻሸመኔ ጀምሮ ንብረቶች ወድመዋል። መኖሪያ ቤቶች ተቃጥለዋል። በርካታ መኪናዎች ተቃጥለዋል። የሰውም እልፈተ ህይወት ወደ 17 ምዕመናን ተሰውተዋል። በአሰቃቂ ሁኔታ ተገለዋል። ይህ እጅግ የኢትዮጵያዊነት መንፈስ የሌለው አክራሪነትና ጽንፈኝነት የተሞሉ በሃይማኖት ስም የሚንቀሳቀሱ የሙስሊምና የክርስትና ማህበረሰብ ከአንድ ሺህ ዓመት በላይ በመፈቃቀር በመተባበር በሐዘንም በደስታ መስጊድ ሲሰራ ክርስቲያኑ እየተባበረ ቤተክርስቲያን ሲሰራ ሙስሊሙ ማህበረሰብ እየተባበረ በመተባበር በእንዲህ አይነት መልካም እሴት አብሮ የኖረውን ማህበረሰብ ህዝብን የማከፋፈል ወይም ደግሞ በበለጠ እልቂት በአገሩ ላይ እንዲፈጸም የደም መፋሰስ እርስ በርስ የመገዳደል አልፎም ኢትዮጵያን የማፍረስ ስራ እንዲሰራ በሙስሊሙ ስም ሲንቀሳቀሱና ጥቃት አድርሰውብናል። እጅግ ሳላደንቅና ሳላመሰግንም አላልፈው ኢትዮጵያዊነትን ርህራዬን አብሮነትን የሚወዱና አብረው የኖሩት የሙስሊም ወንድሞቻችን ከጥቃት ከሚያደርሱቱ ተው እያሉ ሲከላከሉ ክርስቲያኑ እንዳይጠቃ ቤቱ እንዳይቃጠል ክርስቲያኑንም በቤታቸው ወስደው ጠልለው ሸፍነው ሰውረው የተከላከሉ ሙስሊም ወንድሞቻችንን እጅግ አድርጌ አመሰግናለሁ። ከመጠፋፋት አንዱ አሳዳጅ አንዱ ተሰዳጅ አንዱ ሀገር አይደለም ውጣ ብሎ የማሳደድ ነገሩ አሁንም እንሰማለን። የማሳደዱ ነገር የማስፈራራቱ ነገር እየተደረገ ነው ያለው። ይሄንን ለመንግስት ተዋለው የህዝቡ ደህንነታቸው ሰላማቸው እንዲጠበቅ የማድረግ ለመንግስት ተዋለው። ነገር ግን ከዚህ ጥፋት ከመጠፋፋት ከመገዳደል የሚገኝ ምንም አይነት ጥቅም የለም። ዙሮ ዙሮ አገርን ከማፍረስ በስተቀር የሚገኝ ጥቅም እንደሌለ ከጎረቤቶቻችን ከሲሪያ ከሊቢያና ከየመን አይተናል። ህጻናትና ሴቶች ሌሎች አቅመ ደካሞች እያለቀሱ መግቢያ አጥተው እየተጨነቁ እያየን ያለ ነው። በሩቅ ያየ ነው። በሀገራችን ወደ ኢትዮጵያ መጥቶ እንዲህ አይነት መስማታችን እጅግ የሚያሳዝን ስለሆነ ይሄን ድርጊት የፈጸሙት ሰዎች የአክራሪነት መንፈስ የጽንፈኝነት መንፈስ ያላቸው ሰዎች ከድርጊታቸው እንዲቆጠቡ ወደ ልባቸው እንዲመለሱ የኢትዮጵያዊነትን ጨዋነትን የኢትዮጵያዊነትን ርህራዬን አብሮነትን ይቅርታን እንዲላበሱ ጥሪዬን እያቀረብኩ ይህን ስራ እንደ ቤተ ክርስቲያናችን የተወገዘ ነው የተወገዘና የተለየ ይሁን ብዬ ነው የማወግዘው። አመሰግናለሁ። አጅ ነጋሪው ቃል በበረያ ያለ የእግዚአብሔርን መንገድ አስተካክሎ ያለ
ምስክርነቱን ዮሐንስ ካስረዳን ልባችን ለጌታ መልካም መንገድ የደናግል መመኪያ የነቢያት ገዳም ዘመናችንን ባርኪልን ድንግል ማርያም የደናግል መመኪያ የነቢያት ገዳም ዓለማችንን ጎብኝልን ድንግል ማርያም ክፋትና ተንኮል ከልባችን ይጥፋ ጽድቅና ርኅራኄ በእኛ ላይ ይስፋፋ ሥጋና ደምን በክብር አግኝተናል ሕይወት እንዲሆነን አምላክ ተማጽነናል የደናግል መመኪያ የነቢያት ገዳም ዓለማችንን ጎብኝልን ድንግል ማርያም ሁለት ልብሶች አሉት ከማብዛት ልብስን ለሌት ለሚያድለው ሁለተኛውን ከበደላችንም አንጻን አደራዬን በክፉ እንዳንጠፋ እኛ ባሮች የደናግል መመኪያ የነቢያት ገዳም ዘመናችንን ባርኪልን ድንግል ማርያም ተራራው ዝቅ ይበል ጠማማውም ይቅና ካልተስተካከለ ሕይወት የለምና የእግዚአብሔርን መንገድ እንመስርቶላችን ማረፊያ እንዲሆነን ለመጪው ሀብታችን የደናግል መመኪያ የነቢያት ገዳም ዘመናችንን ቀድሺ ድንግል ማርያም ወዳጅ ነጋሪው ቃል በበረሃ ያለ የእግዚአብሔርን መንገድ አስተካክሎ ያለ ምስክርነቱን ዮሐንስ ካስረዳን ልባችን ለጌታ መልካም መንገድ የደናግል መመኪያ የነቢያት ገዳም ዘመናችንን ባርኪልን ድንግል ማርያም የደናግል መመኪያ የነቢያት ገዳም ዓለማችንን ጎብኝልን ድንግል ማርያም ክፋትና ተንኮል ከልባችን ይጥፋ ጽድቅና ርኅራኄ በእኛ ላይ ይስፋፋ ሥጋና ደምን በክብር አግኝተናል ሕይወት እንዲሆነን አምላክ ተማጽነናል የደናግል መመኪያ
የነቢያት ቀዳም ዓለማችንን ጎብኝልን ድንግል ማርያም። ሁለት ልብሶች አሉት ከማብዛት ልብስን ለሌለው ያድለው ሁለተኛውን። ከበደላችንም አንጻን አደራዬን በክፉ እንዳንተፋ እኛ ባሮች የደናግል መመኪያ የነቢያት ገዳም ዘመናችንን ባርኪልን ድንግል ማርያም። ተራራው ዝቅ ይበል ጠማማው ይቅና ካልተስተካከለ ሕይወት የለምና የእግዚአብሔርን መንገድ እንመስርቶላችን ማረፊያ እንዲሆነን ለመጪው ሀብታችን። የደናግል መመኪያ የነቢያት ገዳም ዘመናችንን ቀድሽ ድንግል ማርያም። ከአጽናፍ እስከ አጽናፍ ከምድር ዳርቻ እስከ ዓለም ዳርቻ ያላችሁ የኦርቶዶክስ ተዋሕዶ ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አላችሁ? በየጊዜው ወደ እናንተ የምናደርሰውን የቅዱሳን የአባቶቻችንን ታሪክ፣ ስብከቶችን፣ መዝሙሮችን፣ የታላላቅ የአድባራትና የገዳማቶችን ታሪክ እንዲከታተሉ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ እንሁን። እንዲሁም በየጊዜው የሚለቀቁትን የእግዚአብሔር ቃሎችን ወዲያው እንዲደርሱ የደውሏን ምልክት ይጫኑ። የእግዚአብሔርን ቃል እየተማማርን ቤተሰብ እንሁን።